ጤና ይስጥልን ክብራትና ክብራን ያህነና ዲስ ለታዊ ዜና ተከታታዮቻችን አዳዲስ ሰባር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይሄንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ መረጃ ሰዓት ወደ እናንተ ለማድረስ ከመረጥናቸው ሰባር መረጃዎች መካከል በቅድሚያ የምንነግራችሁ የፌዴራል መከላከያ ሰራዊት የአማራ ልዩ ኃይሎች ፋኖችና ሚኒሻዎች የራያ ምድርን ነጻ በማውጣት ያላማጣና አካባቢውን ለመያዝ ሙከራ ያደረጉ እንደሆነ ተሰምቷል። የህወሓት ታጣቂ ቡድን በአብዛኛው ወደ ትግራይ ክልል እየሸሸ እንደሆነ ተሰምቷል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። በኦሮሚያ ክልል በተለያዩ አካባቢዎች የተፈጸመ ያለው አማራ ተኮር ጥቃት ተጠናክሮ ስለመቀጠሉ ተሰማ። በእነዚህ አካባቢዎች የተፈጸመ ያለውን ግፍ ለማውራት እንኳን የሚዘገን ነው ተብሏል። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። ዛሬም በተለያዩ ግንባሮች ጦርነቶች ሲደረጉ አድረዋል። በወልቃይት ግንባር እንዲሁም በአፋርና እንዲሁ ለቀቀቶች ያለው ካለባቸው በራያ አካባቢዎች ስለተደረጉ ውጊያዎች ያገኘናቸውን ትኩስ መረጃዎች ወደ እናንተ እናደርሳችኋለን። የአሜሪካ ጦር በሶማሊያ ከሶማሊያ ወታደሮች ጋር በጋራ በመሆን ከአልሸባብ ጋር የሚያደርገው ውጊያ ተጠናክሮ መቀጠሉ ተሰምቷል። የአልሸባብ ታጣቂ ቡድን የሞቃዲሾ ከተማ ፖሊስ አዛዥን መግደሉ ይፋ አድርጓል። በስርስር እንነግራችኋለን። ክብረትና ክብረን እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ ሀናና ዲስ ላይክ ሼር ኮመንት እንዲሁም የደውል ምልክቱን በመጫን ሰብስክራይብ እንድታደርጉ በመጋበዝ እነሆ ወደ ቀዳሚው መረጃ እናልፋለን። ወደ ራያ አቅንተናል። ለባለፉት 40 ቀናት በራያ ግንባር ሲካሄድ የነበረው ጦርነት በጥምር ጦሩ ድል አድራጊነት እየተጠናቀቀ መስሏል። የህወሓት ታጣቂ ቡድን በተለይ ትላንት ምሽት በትግራይ ኮሚኒኬሽን የፌስቡክ ገጽ ላይ ኃይሎቻችን የራያ ምድርን ለቀዋል ሲል ይህንኑ አረጋግጧል። በትላንትና ዕለት በተለይ በጎጅ ብዬና በአካባቢው በተደረጉ እንዳስጨራሽ ውጊያዎች የህወሓት ታጣቂ ቡድን ይተማመንባቸው የነበሩ ምሽጎች መሰበራቸውንና የፌዴራል አየር ኃይልም ተከታታይ ጥቃት መሰንዘሩም ታጣቂ ቡድኑ ሊቋቋመው የማይችል ኃይል እየተሰነዘረበት መሆኑን ሲረዳም እነዚሁን አካባቢዎች ለቆ ስለመውጣቱ ነው የተገለጸው። የፌዴራል መከላከያ ሰራዊት የአማራ ልዩ ኃይሎች ፋኖችና ሚኒሻዎች ታጣቂ ቡድኑን ከጎብዬ ጎቦ እንዲሁም ከአራዶም አካባቢ ያጸዱም ወደ አላማጣ እየገሰገሱ ስለመሆናቸው ተሰምቷል። የህወሓት ታጣቂ ቡድን አብዛኛውን ኃይሉን ወደ ኮረም አቅጣጫ በመውሰድ በተለይ በግራ ካሱ ከፍተኛ ቦታዎችና በእነዚሁ ዙሪያ በሚገኙ ተራራማ ቦታዎች ላይ እያሰፈረ ስለመሆኑም ተገልጿል። የአላማጣ ከተማ በአሁኑ ሰዓት ከፍተኛ ግርግር ይታይበታል ያሉት የመረጃ ምንጮቹም የህወሓት ታጣቂዎች ከተማዋን በትልልቅ ተሽከርካሪዎች ሳይቀር ለቀው እየወጡ ይገኛሉ ብሏል። በቆቦና ባላማጣ መካከል ያሉ መንደሮች በግራና ቀኝ የፌዴራል መከላከያ ሰራዊት እየተያዙ ስለመሆናቸውና የህወሓት ታጣቂ ቡድንም እነዚሁን አካባቢዎች በተለይም በጎብዬና በዙሪያው የሰራቸው ምሽጎች ሲሰበሩ፣ በራዶም እንዲሁም በዙሪያው ከፍተኛ የአየር ኃይል ጥቃት ሲሰነዘርበት ጥሎ እየሸሸ ለመሄድ እንደተገደደም ነው የተነገረው። አሁንም በተለይ ከቆቦ በቅርብ ርቀት በሚገኙና እስከ አላማጣ ባለው መስመር ላይ ታጣቂ ቡድኑ በሽሽት ላይ ይገኛል ያሉት የመረጃ ምንጮች ከኋላ የጥምር ጦሩ አባላት በከባድ መሳሪያና በእግረኛ እየተከተሉ እያጸዱት ይገኛሉም ሲሉ የጥምር ጦሩን ጀግንነት መስክረዋል። ምንም እንኳን ይሄ የህወሓት ታጣቂ ቡድን እነዚህን የራያ አካባቢዎች የለቀቁትም ለስልታዊ ወታደራዊ አካሄድ ነው ቢልም በስፍራው በደረሰበት ከፍተኛ ሽንፈት ስለመሆኑ ግን የሚያጠራጥር አይደለም ምን ብለዋል። ዋናው ምክንያቱ በተለይ ታጣቂ ቡድኑ ወደዚህ የጦር ግንባር ይዟቸው የመጡ አብዛኛዎቹም ከባድ መሳሪያዎቹ በድሮን ጥቃት ከጥቅም ውጭ ሆኖበታል። የተማመነባቸውና ስትራቴጂክ ብለው የተቆጣጠረው የጎብዬ ከፍተማ ቦታዎች፣ የራያ ቆቦ ደጋማ አካባቢዎች እንዲሁም የዞብል ተራሮች በተደረገባቸው ተከታታይ የመልሶ ማጥቃት በጥምር ጦር እጅ መግባታቸው ነው ብለዋል። የአላማጣ ሁኔታ በዛሬው ዕለት ይለየለታል የሚሉት የመረጃ ምንጮች ነገር ግን አሁንም በግራ ካሱና በእነዚሁ ዙሪያ እየሰፈረ የህወሓት ታጣቂ ቡድን ከዚህ ቀደም እንዳደረገው ሁሉ ሌሎች ጥፋቶችንም እንዳይሰራ ጥንቃቄ መደረግ ይኖርበታልም ብለዋል። በራያ ምድር አሁንም በተለይም ወዲያና ወዲህ የሚንጠራወዙ የህወሓት ታጣቂዎች ይኖራሉ። በተለይ በድርቃይና አካባቢው እንደተደረገ ሁሉ
በየቤቱ ተደብቆ ጥቃት ለመሰንዘር ሊመኩሩ የሚችሉ መኖራቸው ስለማይቀር ይህንኑ ታሳቢ ያደረገ ጸጥታ እንቅስቃሴ መደረግ አለበትም ሲሉ ማሳሰቢያ ሰጥተዋል። የዋት አጣቂ ቡድን የራ አካባቢዎችን ከያዘ በኋላ በአስር ሺዎች የሚቆጠሩ ለስደት በርካቶች ደግሞ ለሞት እና በታጣቂ ቡድኑም ከፍተኛ በደሎች እንዲፈጸምባቸው እንደሆነም በተደጋጋሚ መገለጡ የሚታወስ ነው። በሌላ መረጃም ከተለያዩ ግንባሮች ያገኘናቸውን ተጨማሪ መረጃዎች ወደ እናንተ እናደርሳችኋለን። የህወሓት አጣቂ ቡድን በቡርሃሌ ግንባር ከፍተኛ ሽንፈት እንደደረሰበት ተገልጿል። የአፋር ልዩ ኃይሎች ሚሊሻዎችና እንዲሁም የመከላከያ ሰራዊት አባላትም በጥምር በወሰዱበት መልሶ ማጥቃት በመቶዎች የሚቆጠሩ ታጣቂ ቡድኑን አባላት አጥቷል። በርካታ መሳሪያዎቹን ለሙርኮ አስረክቦ ወደ ኋላ ፈርጥጧልም ብለዋል የአፋር የመረጃ ምንጭ። የህወሓት አጣቂ ቡድን ወደ አፋር ክልል በተለይ በአበአላና በብርሃሌ አካባቢ ግንባር በመክፈት ወደ ክልሉ ዘልቆ ለመግባት የሞከረ ቢሆንም በተፈጸመበት ምት ይህንኑ ማድረግ እንዳልቻለ በተለይ በእነዚህ አካባቢዎች የሚገኙ ከፍተኛ ቦታዎችን በመቆጣጠር እንደ በፈር ዞን ወይም የመዋጊያ ቀጠና ለማድረግ ቢሞክርም ይህንን ማሳካት እንዳልተቻለው የምድር ድሮን እየተባሉ የሚቆላጠጡት የአፋር ልዩ ኃይሎችና ሚኒሻዎችም ከመከላከያ ሰራዊቱ ጋር በመሆን አስደናቂ ጀብዱ እንዲሁም መስዋዕትነት በመክፈል ጭምር ታጣቂ ቡድኑን የአፋር ህልም እያመከኑበት ይገኛሉ ብለዋል። ከራያ ምድር በትላንትና ሁለት ለቅቅ ያለው የህወሓት ታጣቂ ቡድን በተመሳሳይ መልኩም ከአፋር የተለያዩ አካባቢዎች ከስኳቸው ቦታዎች ለቅቅ ያለው የሚል መግለጫ ለማውጣት እየተሰናዳ ስለመሆኑም ተሰምቷል። ዋነኛው ምክንያቱ ደግሞ በጎብዬና በአቅራቢያው በደረሰበት ከፍተኛ ምት የለቀቀው ታጣቂ ቡድኑ ያወጣው መግለጫም በአፋር ተመሳሳይ ወጣ ስለደረሰው ለምን ለቅቅ የሚል ጥያቄ እንዳይነሳበት ከወዲሁ ለህዝቦች ሰላምና ደህንነት ስል የአፋርን ምድር ወይም ከዛቸው ከፍተኛ የአፋር የድንበር አካባቢዎችም ለቅቄ ወጥቻለሁ ለማለት እየተሰናዳ ይገኛልም ብለዋል። በምንም አይነት መልኩ የአፋር መሬት ለህወሓት አጣቂ ቡድን ምቾት ሊሰጠው አይችልም። ከዚህ ቀደም በተለያዩ አካባቢዎች እንደተደረገው ሁሉ በዚህ ግንባርም የሚደረገው ትግል ተጠናክሮ ስለመቀጠሉና በታጣቂ ቡድን ላይ ከፍተኛ ኪሳራ እያደረሰ እንደሚገኝ ነው የተገለጸው። ሌላው ውጊያ ካሄደ የሚገኝበት አካባቢ በወልቃይት ቅርብ ርቀት ላይ በትግራይ ድንበር አካባቢ ተደረገ የሚገኘው ውጊያ ነው። የውልቀትና አካባቢውን ለመያዝ የታጣቂ ቡድን ከ26 ጊዜ በላይ ተደጋጋሚ ሙከራዎችን ቢያደርግም እነዚህ ሙከራዎች ሁሉ ሳይሳኩለት ሽንፈትን እየተከናነበም ወደ ኋላ ተመልሰዋል። በአሁኑ ሰዓት ጦርነቱም ሙሉ ለሙሉ በሚባል ሁኔታ በዚህ ቀጠና በትግራይ ክልል ውስጥ እየተደረገም ስለመሆኑም ነው ያነሱትም። በጸሊሞ ግንባር ተከቦ የሚገኘው የህወሓት አጣቂ ቡድን ወደ ግራ ቀኝ መመልከት ስኖት ሌላ ኃይል እንዲመጣለት በከባድ መሳሪያና በአየር ኃይል ጥቃት ያለውን ኃይል እያመነመነ ይገኛልን ብሏል። በሌላ መረጃ በዲ ዳሮና በዙሪያው የሚደረገው ውጊያ አሁንም ሌትና ቀን ሳይመርጥ እየተደረገ ስለመሆኑ የሚጠቁሙት የመረጃ ምንጮች የህወሓት አጣቂ ቡድን ወደ ሽሬ ከተማ አስጠግቶት የነበረውን ኃይል ወደ አክሱም አቅጣጫ በመውሰድ በዚሁ የአክሱም ከተማ ዙሪያ እያሰፈረም ተጨማሪ ምሽጎችንም እየቆፈረ ይገኛል ብለዋል። በራያ ቆቦ አካባቢ የደረሰበት ከፍተኛ ሽንፈት በልጅ ግንባሮች በሚገኙም የሰራዊቱ አባላት ላይ የሞራል ድቀትን እንደፈጠረም አንዳንድ አዋጊዎች ስለምን ያዝናቸው ቦታዎችን እንለቃለን በሚል እያጉረመረሙ እንደሚገኙና የሰራዊቱም የመዋጋት ሞራል ከጊዜ ወደ ጊዜ እየወደቀ ይገኛል። የጥምር ጦር አባላት በበኩላቸው የተያዟቸውን ቦታዎች ተጨማሪ እንደ በፈር ዞን መወጊያ ቀጠና እያደረጉ ወደፊት እየገሰገሱ ይገኛሉ ብለዋል። የህወሓት አጣቂ ቡድን አሁንም በሰሜን ጎንደር እንደማይጨብሪና ደርቀይ የመሳሰሉ አካባቢዎችን ተቆጣጥሮ ይገኛል። ነገር ግን በእነዚህ የጦር ግንባሮች ምንም አይነት ጦርነት ከባለፉት 8 ቀናት ወዲህ እየተደረገ ስላለመሆኑም ነው የመረጃ ምንጮች ያችን የጠቆሙት። በሌላ መረጃም የኦነግ ሸኔ ታጣቂ ቡድን በኦሮሚያ የተለያዩ ዞኖች በአማራ ብሔር ተወላጆች ላይ እየፈጸመ ያለው ግፍ ተነግሮ የሚዘረዘር አይደለምም ተብሏል። ከአደጋ ወይም ከኦነግ ሸኔ ጥቃት ተርፈን አመልጠናል የሚሉ ወገኖች እየተናገሩ እንደሚገኙት ከሆነ የሸኔ ታጣቂ ቡድን በስበት የማረደ እንዲሁም ሕፃናትንና እናቶችን ጭምር በሰቃቂ ሁኔታ እየገደለ ይገኛል ያሉ ሲሆን
እስካሁን በዚያ ቀጠና ወይም በተለያዩ ኦሮሚያ ዞኖች ምን ያህል የአማራ ብሔር ተወላጆች እንደሞቱ እንኳን ለማወቅ አዳጋች ነው ብለዋል። አሁንም መንግስት የተቻለውን ሁሉ በማድረግ በተለያዩ አካባቢዎች በኦነግ ሸኔ ጥቃት እየተሰነዘረባቸው ለሚገኙ የአማራ ብሔር ተወላጆች እንዲደርስላቸው ጠይቋል። በወለጋ ምድር አሁንም በተለያዩ ቀበሌዎች የኦነግ ሸኔ ታጣቂዎች የአማራ ብሔር ተወላጆችን አግተዋል። በዙሪያቸውም በተለይም የማለፊያ መንገዶችን በመዝጋት መከራና ስቃይ እያደረሱ በመሆናቸው ይህንኑ ግንዛቤ ውስጥ በማስገባት ጥበቃ እንዲደረግላቸውና መንገድ እንዲከፈትላቸውም እየተማጸኑ ነው።